ሰላም እንዴት ናችሁ? ሙአዛ ነኝ ከባህሊቱብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ጎድን ጥብስ እንደምታዩት እዚህ ጋር ጎድን አለኝ የበግ ከጭቅና ስጋ ጋር ጥብስ በራሱ የሚባለውን እንጠብሳለን። ምንም የለው ጨው ብቻ አድርገን በጣም የሚጣፍጥ ከሽንኩርትና ቃሪያ ጋር ብቻ ቅቤም ሳናስገባበት ማለት ነው በራሱ እሱን እንጠብሳለን። ለሱ ደግሞ ማባያ እዚህ ጋር እንደምታዩት በጣም ቆንጆ ቂጣ ጋግሬያለሁኝ። በቂጣ ነው ማለት ነው የሚበላው። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የዶሉ ምልክት ኦል የሚለውን የተጫናችሁ ቤተሰብ ሁኑ። አሁን ወደ ጥብሳችን። አሁን እንደምታዩት እዚህ ጋር ትንሽ ቅባት ስላለው ግን እቀንስለታለሁ ደግሞ በዛ ያለ እንትን ስላለው ይሄ ሞራ ነገር እቀንስለታለሁ። በጣም ስጋው ያለው እዚህ ጋር ነው። ቀይ ስጋ በደንብ አለው እዛ ጋር። ስጋው እንደነገርኳችሁ እዚህ ላይ በጣም ብዙ ነው። እዚህ ጋር ነው ያለው ስጋው የሚበላው እዚህ ጋር ያለው ነው። እንዲበስልልኝ እንደዚህ ከተፍ ከተፍ አድርገዋለሁ ማለት ነው በቀላሉ እንዲበስል። በጣም ነው ብዙ ስጋ ያለው እዚህ ጋር እና ትልልቅ ስለሆነ የአንዱ ጎድን ላይ ያለው የዚህ ሀገር በግ በጣም ትልልቅ ነው እና እንደዚህ ቆራርጧለሁ ማለት ነው። ይሄ አንዱ ምን እንደሚያክል ነው። አንዱ ላይ ያለው ስጋ እንደዚህ ከተፍ ከተፍ እዚሁ ጋር ያው እንደዚህ እዩት። እንደዚህ ተዘልዝሎ ተከትፏል ማለት ነው። ነጫጩን አውጥቻለሁ በዛ ያለውን አሁን ጠብሳለን። በደንብ ኃይል ባለው እሳት ነው የምጠብሰው። ምንም አልጨምርም። እንደምታዩት መጀመሪያ ጎድኑን ጠብሰዋለሁ ማለት ነው። የራሱ ትንሽ ቅባት ስላለው
እሳቱ የሚግለበለበው ይሄ ዳርዳሩ ላይ ሁሉ ስለሚነካው መጥበሻውን በደንብ ነው የሚጠብሰው ማለት ነው። በሚግለበለበው ጭስ ስለሚያስብለው ደግሞ በጣም ደስ ይላል እሳቱ ሲገባ እንደዚህ። አሁን የተፈተፈውን ጨምረዋለሁ። አሁን ሽንኩርቴን እከትፋለሁ። ጨው ጨምርበታለሁ። በጨው ብቻ ነው እንደነገርኳችሁ። ቃሪያውን እንዳለ ነው ዝም ብዬ የምጨምረው። አልከተፈውም። ነካ ነካ ሰንጠቅ አደረኩት። ይቀመሳል። ሲቀዝቅዝና ይችን ቀምሳለሁ። ቃሪያው ለቃና ብቻ እንደዚህ ብትሆን ይገባል። እንደምታዩት እዚህ ጋር ይጣለ እዩት። ተጨማሪ የተዘጋጀ ሳላድ ያስፈልጋል። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮውን ከወደዳችሁት ላይክ ማድረግ አትርሱ። መልካም ጊዜ። ቻው።